ሰላም ሰላም የዋሽራ ተከታታዮች ይህ ዋሽራ አካዳሚ ነው ዛሬ እንደገና በሌላ ቶፒክ ተመልሻለሁ ዛሬ ደግሞ የምንነጋገርበት ሜታ ዴታ ይባላል ሜታ ዴታ ብዙ ጊዜ ከዌብሳይታችን inside the head ምናስገባው ማለት ነው እዚህ ጋር ነው ምናስገባቸው የሜታ ዴታዎች አንድ ባንድ እናያለን ማለት ነው ለምሳሌ ሜታ carset utf balancing sif የተለያየ unicode ወይም ደግሞ የተለያየ ቋንቋ ወይም ካራክተር ያላቸው እንዲያነብልን ማድረጋችን ነው ማለት ነው utf it could be small or capital ከዛ ሲያድርጋችሁ ተሰቁታላችሁ ማለት ነው ከዛ ደግሞ የሚያስፈልገን ይሄኛው tag ነው meta tag I will explain that abandoned metagam heno chigur okay copy adrike postwallo enna tinlachwallo lemsale meta kal nim bwala honim he self closing tag no sim allo content allo simu description no contentu degmo yihone search engine optimizationu indistakakkel malet no search engine optimization malet yihone website sifelleg እንዲመጣ ማድረግ የመጀመሪያው ፔጅ ላይ እንዲመጣ ማድረግ ማለት ነው ለምሳሌ እዚህ ጋር ዋሽራ አካዳሚ the best online academy to learn ኦሪ ስለዚህ ይሄን ሰዎች ሲፈልጉ እንዲመጣ ያደርጋል ማለት ነው ሌላ ምናልባት አሁንም ሜታ ብለን ከጻፍን በኋላ name keywords እንደገና content keyword ለምሳሌ እዚህ በማስተምረው ሊሆን ይችላል ማለት ነው ምን ተብሎ search ሲደረግ html ሲባል css ሲባል javascript ተብሎ search ሲባል related to this react coding in amharic all these are international related keywords nacho malet no keza author name and meta tag again name and then author it could be washer academy or it could be me content I could say washer academy and then ይሄ search engine optimization ሊያስተካክል የሚችሉ ናቸው ስለዚህ ብዙ ማሰብ የለባችሁ ይሄን copy አድርጋችሁ ሄደሩ ላይ include ታደርጉታላችሁ ማለት ነው ይሄ ማንኛውም ከሄድ ውስጥ የሚገባ በሙሉ part of meta data ይባላል እነዚህ meta tag ናቸው ግን meta data በሙሉ ሄደሩ ጋር የሚገባ ነው ማለት ነው including the title ሌላ link ሊሆን ይችላል external link ሊንኩ እንደዚህ ነው የሚጻፈው ብዙ ጊዜ ከሊንክ በፊት ግን ምናልባት ስታይል ይላሳያችሁ ስታይል ታግ አለ ስታይል ታግ ይሄ ስታይል ታግ ምንድነው ጥቅሙ css ለመጻፍ የሚያገለግለን ነው ማለት ነው ለምሳሌ ዌብሳይታችን ጋር ኒድ ቦዲውን በሙሉ ቦዲ ማለት ይሄኛው ነው let's select the body if I select the body ብዙ ጊዜ የታጉን ስም ትጠሩታላችሁ tag of this is body ከዛ ሁለት ብራኬት ያስፈልጋችኋል ከዛ css property ለምሳሌ background colorን መቀየር ከፈለጋችሁ ለምሳሌ purple ብንለው ወደ purple ይቀየራል ማለት ነው ስለዚህ ይሄ css መጻፊያችን ነው ማለት ነው ሄደሩን ደግሞ ለምሳሌ background አሁን መቀየር ብፈልገው ሄደሩን እና ምናልባት ባደርገው አይቀየርም ያልተቀየረበት ምክንያት እዚህ ካሁን በፊት ሰጥቸው ስለነበረ ማለት ነው ስለዚህ ኢንላይን ስታይሊንግን እናጠፋና እዚህ እንጀምራለን ማለት ነው ለምሳሌ ከለሩን አሁን ሞዲፋይ ማድረግ ብፈልግ ወደዚህ ወስደዋለሁ something around ስለዚህ ይሄኛው ስታይል ምን ያስችለናል css ለመጻፍ
ያስችለናል ማለት ነው ስታይል በነገራችን css ካውን በፊት wait css ማለት ምን ማለት ነው cascading style sheet ማለት ያ ማለት ምንድነው cascade ማለት ከላይ ወደ ታች ማለት ነው ብዙ ጊዜ የcss ከላይ ወደ ታች ነው render የሚደረገው ወይም ደግሞ execute የሚደረገው ከታች የጻፋችሁት ኮድ ሁሌ override ያደርጋል ላይ የተጻፈው ያንን በሂደት እናያዋለን እንመጣበታለን ማለት ነው ከለሩን አሁን የዚህን ለመቀየር ደከም ለማድረግ ብንፈልግ እዚህ ሊሆን ይችላል ማለት ነው ሄ የተሻለ ሉክ አለው ኢቭን የተሻለ ወረድ እናደርገው ላይን ላይ ከብድ ይችላል ማለት ነው አዎ ጥሩ ስለዚህ ይሄን ይመስላል ስክሪፕት ራሱ መጻፍ እንችላለን እዚህ ስክሪፕት javascript ኮድ እዚህ ነው አሁን እንደ ከሄድ ጋር የሚጻፈው ለምሳሌ alert ብዬ I love HTML ብዬ ብጽፍ ይህንን ልዝጋውና እንደገና ራን ብናደርገው I love HTML ሚል መጣልኝ ማለት ነው ግን አሁን አላማችን ይሄንን መጻፍ ስላልሆነ ወይም ደግሞ ከታች እንዲመጣልኝ በኮንሶል ሪሞቭ አድርጌ ኮንሶል ዶት ሎግ I just love programming ብለን ብንጽፍ ከታች ከዚህ under the hood አለ ማለት ነው ስለዚህ ይሄን ለመክፈት right click ከዛ view the page actually it's not view the page sorry control inspect ከዛ mobile view ነው ያዩት ያለው ይሄንን ዝቅት አድርጉትና console ጋር I just love programming ሌላም ብትጽፉ console.log this is just great ብላችሁ ከጻፋችሁ የሆነ ወይም ደግሞ anything ብትጽፉ ሲቃል ይመጣል ማለት ነው ይሄ javascript ስለሆነ javascript የተዘጋጀ ቱቶሪያል ስላለ በአማርኛ ዛይዳችሁ ማየት ትችላላችሁ የዚህ ግን ዋና አላማ ምንድነው html ነው ዌብ ዲቨሎፕመንት ስለሆነ መሰረታዊ የሆነ እውቀት እንዲኖራችሁ ወይም ደግሞ solid foundation እንዲኖራችሁ ሁሉንም ነገር ለመንካት ሞክራለሁ ሌላው አንድ የቀረን ሊንክ ሚል ነው ሊንክ ይሆናል ማለት ነው ያ ሊንክ ደግሞ እንዴት ነው የምንጽፈው ያ ሊንክ ከጻፍን በኋላ rel style sheet ይሆናል ከዛ href ብለን ሊንኩን እንትን እንላለን ማለት ነው እና ያይዛለን ይሄ ሊንክ ብዙ ጊዜ ስታይል ነው ስለዚህ ስታይላችንን እዚህ ከምንጽፍ ኤክስተርናል ቦታ ራስ መውሰድ እንችላለን ማለት ነው ስለዚህ የግድ እዚህ ጋር መጻፍ የለብንም የብቻ እዚህ ጋር ክሬት አድርገን ስታይል ለምሳሌ styles.css ይሄ እዚህ ጋር ጽፈና ከዛ የዚህን ፋይል ኔም እዚህ ጋር ሊንክ አድርገዋለሁ styles እንዳያችሁት መልሶ ባክግራውንዱ ሰራልኝ ማለት ነው ስለዚህ ከንግዲ ምን ተማርን ማለት ነው ኤክስተርናል መጻፍ እንችላለን ከዚህ እንደምታዩት ኢንላይን ስታይል መጻፍ ይችላል ቀጥታ ዘዋ ጠገብ ከኤሌመንቱ አጠገብ as attribute ወይም ደግሞ ኢንተርናል ስታይል ማለት እዚህ ጋር ማለት ነው ሄዱ ጋር ወይም ደግሞ ኤክስተርናል ስታይል በሊንክ በማያያዝ የተመረጠው በሊንክ በማያያዝ ነው ስለዛ በሌላ ክፍል እናያለን የዛሬን ክፍል ጨርሰናል ዛሬ የተማርነው ስለ ሜታ ዴታ ነበር ሜታ ዴታም ብዙ ጊዜ እዚህ ከሄድ ውስጥ የሚገቡ html ኤሌመንቶች ናቸው ማለት ነው ስለዚህ ሊንክ እና ሊንክ ነገሮች ወደፊትም ፎንቶስም ስናይ እስን ፎንቶስም ወይም ደግሞ ዌብ አይከንስ እዚህ ጋር እንትና ፎንቶስም ማለት የተለያየ አይከኖች እናገኝበት ማለት ነው አይከን መስራት የለብንም አይከን አለ ራሱ አይከንስ ለምሳሌ እዚህ ጋር ሄደን ይመጣልናል ትዊተር ብንፈልግ ትዊተር የትዊተር አይከን ያመጣልናል ማለት ነው ትዊተር አይከን ወይ ይሄኛው ሊሆን ይችላል ወይ ይሄኛው ሊንክድኢን ብንፈልግ ወይ ፌስቡክ ብንፈልግ እሱንም ያመጣልናል ማለት ነው ሊንክድኢን
ከዛ ይሄን ሰሌክት አድርገን ሲኖስታል ኒያ ሌላ ክፍል ይሆናል እስከዛው ደና ቆዩ።